እንግዲህ ዛሬ የማሳያችሁ ይሄኛው ነው። ዱ ኖት ክሊክ ዚስ ሊንክ። የትኛው ሊንክ? ይሄኛው ሊንክ ቢነካ ምን ይፈጠራል? የሚፈጠረውን አብረን እንስቲ። ልክ ሲነካ ቀጥታ ወደ እናንተ የዩቱብ ቻናል ይሄዳል ማለት ነው። ልክ እንደዚህ አይነት ነገር ያመጣል። ሰላም ውድ የቻናሌ ቤተሰቦች እንደምን ናችሁ? እንደምን ቆያችሁልኝ? ይሄ ኤሜክ ቲዩብ ነው። ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። እንግዲህ ርዕሱ ላይ እንዳያችሁት እንዴት የዩቱብ ሰብስክሪፕሽን ሊንክ በቀላሉ መስራት እንደምትችሉ ነው የማሳያችሁ። እንግዲህ ይሄንን ሊንክ በጣም ብዙ ዩቱበሮች ዲስክሪፕሽናቸው ስራ አስቀምጠውት እናያለን። ይሄኛው ሊንክ ዱ ኖት ክሊክ ዚስ ሊንክ የሚለውን ያው እኔ ይሄንን ሊንክ እንዳትነኩት ብዬ ጽፌበት አስቀመጥኩት እንጂ ሰው የፈለገውን እየጻፈ ማስቀመጥ ይችላል። እናንተም ካሳያችሁ በኋላ የፈለጋችሁትን ጽፋችሁ ማስቀመጥ ትችላላችሁ ማለት ነው። የትኛው ሊንክ ነው? ይሄኛው ሊንክ ቢነካ ምን ይፈጠራል? ቀጥታ ወደ እናንተ የዩቱብ ቻናል ይሄዳል ማለት ነው። ከዛ በኋላ ኮንፊርም ቻናል ሰብስክሪፕሽን ብሎ ያመጣል ማለት ነው። ምን ማለት ነው? ኤሜክ ቲዩብን ሰብስክራይብ ማድረግ ትፈልጋለህ ወይ? እርግጠኛ ነህ ወይ ብሎ ነው የሚያመጣው ማለት ነው። ይሄ ሊንክ ልክ ሲነካ ቀጥታ ወደ እናንተ ዩቱብ ቻናል ነው የሚሄደው ማለት ነው። ያው ከስንቱ ነው ካንስል የሚለው ሰብስክራይብ ብሎላችሁ ቢገባ ይሄው ልክ ኖርማል ጊዜ ሰብስክራይብ እንደሚደረገው ዩቱባችሁ ሰብስክራይብ ተደረገ ማለት ነው። በጣም በቀላል ዘዴ ነው ይሄንን ሊንክ በማስቀመጥ አንድም ሰብስክራይባችሁ መሰብሰብ ትችላላችሁ ማለት ነው። ይህን ቪዲዮ እስከ መጨረሻ አይታችሁት ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ተመጡና እዚህ ጋር የእናንተ ዩቱብ ቻናል ላይ ትገባላችሁ። የእናንተ ዩቱብ ቻናል ላይ ከገባችሁ በኋላ እዚህ ጋር ይሄ የእናንተ የዩቱብ ቻናል ዩአርኤል የሚገኝበት ቦታ ስለሆነ ትመጡና እዚህ ጋር አንድ ኮድ ፔስት ታደርጋላችሁ። እቺን ኮድ ፔስት ካደረጋችሁ በኋላ እዚች ጋር ጥያቄ ምልክት ትጎላለች። ያው ይህንን ኮድ ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ ላይ መውሰድ ትችላላችሁ ማለት ነው። ይህንን ኮድ ከወሰዳችሁ በኋላ ቅድም ባሳያችሁ መንገድ መስራት ትችላላችሁ። ኦልሬዲ እዚህ ጋር አስቀምጣችሁ ይሄንኑ ዩአርኤል አምጥታችሁ እቺን ኮድ ብቻ አስገብታችሁ እዚህ ጋር አድርጋችሁ ማስቀመጥ ትችላላችሁ። ግን ደግሞ ልክ እንደዚህ ያማረ ዩአርኤል በጣም ያነሰ ብዙም ያልተንዛዛ እዚች ለዛ ትንሽዬ አጠር ያለች ሊንክ እዚህ ጋር ታስቀምጣላችሁ ማለት ነው። ይሄ ትልቁና ረጅም የነበረውን ዩአርኤል እንዴት እንደምታሳጥሩ ደግሞ በቀጣይ ያሳያችኋለሁ። ይሄንን ዩአርኤል ኮንትሮል ኤ ከዛ ኮፒ ትሉና ከወሰዳችሁት በኋላ እዚህ ጋር ሾርት ዩአርኤል ብላችሁ ጉግል ላይ ሰርች ታደርጋላችሁ። ይሄው እዚች ጋር ይሄው ሁለተኛ ላይ ያለው ነው። ይሄንን ዲስክሪፕሽን ላይ አስቀምጥላችኋለሁ። ልክ ይሄኛውን ስትከፍቱት ወደ እንደዚህ ያመጣችኋል። ከዛ በኋላ ቅድም እዚህ ጋር የወሰዳችሁትን ዩአርኤል ትመጡና እዚህ ጋር ኮንትሮል ቪ ፔስት ስታደርጉት ሙሉ ለሙሉ እዚህ ጋር ፔስት መሆኑን ቼክ ካደረጋችሁ በኋላ ሾርተን ትሉታላችሁ። ያ ረጅም የነበረውን ነው ሾርት የሚያደርግላችሁ። ይሄው እዚህ ጋር እንደምታዩት ሾርት አርግቶላችኋል ማለት ነው። ከዚህ ጋር ኮፒ አርግታችሁ መውሰድ ትችላላችሁ። ያው ቼክ ለማድረግ ያክል ይሄንን ስነካው ቅድም ባሳያችሁ መሰረት ቀጥታ ይከፍታል ማለት ነው። ኦኬ እዚህ ጋር አንሰብስክራይብ ልበለው አንዴ። አንሰብስክራይብ ብየዋለሁ። እቺኛውን ላጥፋት እንደ አዲስ ልክፈተው። ከዛ በኋላ ይሄኛውን ስነካው ቅድም ባሳያችሁ መንገድ ይሄው ይከፍታል ማለት ነው። ከዛ በኋላ ይሄኛውን ያሳያችሁ ሊንክ እየወሰዳችሁ ዲስክሪፕሽናችሁ ላይ የተለያየ ቦታ እዚህ ጋርም ቲክቶክ ላይ ኢንስታግራም ላይ ሁሉም ላይ አስቀምጡት። የዩቱብ ቻናላችሁን ያሳድግላችኋል፣ ሰብስክራይባችሁን ይጨምርላችኋል። በጣም አጭር ቪዲዮ ናት፣ ምንም ያልተንዛዛች ቪዲዮ ናት። ተወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስለተከታተላችሁን አመሰግናለሁ። ደህና ሁኑልኝ።